የአባይ ጉዳይ ነጥፎ ነበር። በአጭር ጊዜ እዚህ ደረጃ መድረሱ የብልጽግና ውጤትና የአመራሩ ውጤት ነው የሚል እምነት አለኝ። ሁለተኛ ብልጽግና ለየት ያለ ነገር ይዞልን የመጣው ቢኖር ምንድን ነው? ለምዕራብ ዓለሙ ኖ የሚል ቃል ይዞ መጥቷል፣ ኢንትሮዲውስ አድርጓል። በኢትዮጵያ ፎሬን ፖሊሲ በቅርብ የዛሬ በአንድ 20 ዓመት 24 25 ዓመት ኖ የሚባል ሰምተን ብልጽግና በዚህ ፓርቲ ስር ነው ይሄ ምርጫ የተካሄደው እና ይሄ ትልቅ ስኬት ነው። ሌላ ዲሞክራቲክ አትሞስፌር መፍቀዱ ኢትዮጵያዊነት ተመልሶ ካርታ ላይ እንዲወጣ ያደረገን ፓርቲ ስለሆነ ይሄም እንደ ስኬት ሊወሰድለት። ግጭቶችን በየቦታው ላይ እንዲከሰቱ ማድረግ፣ ሁለተኛ ወትሮ የለመደውን የተንኮል ሴራና ህዝብ የመለያየት ስራ በየቦታው የመስራት፣ ይሄን ለውጥ አንግቦ የመጣን መንግስት ደግሞ መገዳደርና ቢቻለው ደግሞ ለማጥፋት ብዙ ሙከራዎች ተደርገዋል እኮ። ሌላው ይቅርና እኮ እዚህ አደባባይ ላይ ነው ገና ከጅምሩ ለመቅጨት ታስቦ የነበረው ማለት ነው። እና ዞሮ ዞሮ የመጡት አብዛኛዎቹ ተግዳሮቶች ከህወሓት ባህሪና ማንነት ጋር የተያያዙ ናቸው። ጦርነታችን ቶሎ አንድ እልባት መስጠት፣ እልባት በምንሰጥበት ጊዜ እዛም ከጦርነቱ ጀርባ ደግሞ የእኛ ህዝቦች እንዳሉ ማስታወስ። ግጭቱ ከተወሰኑ ሰዎች ጋር ነው እንጂ በአጠቃላይ ከትግራይ ህዝብ ጋር እንዳልሆነ በደንብ አድርገን መክተት አለብን። እነሱ ምርኮኛ ናቸው የዚህ ግሩፕ እና እነሱንም የሚያስለቅቅ አይነት እልባት እንዲኖረው ቂም አለመያያዝ